ዲኤም ስቴት በመዲናችን አይን ቦታ ላይ ከቦሌ 7 ኪሎ ሜትር ርቀት ወደ አፍሪካ ጎዳና በሚወስደው ለቡ መብራት ላይ የሚገኝ 65395 ካሬ ላይ ተንሰራፋ። ደህንነቱ የተጠበቀ የመኖሪያ ምንዳው ይህ ጠረሽ የማይባልላቸው ባለ ስድስት ቤዝመንትና አምስት ሊፍቶች የተገጠመላቸው ከ ከ5 እስከ ዐሥር በመቶ ብቻ ቅድመ ማለትም ከ280 ሺብር ጀምሮ ለሽያጭ መቅረቡን ስንገልጽ በታላቅ ደስታ ነው እጅግ ዘመናዊ በሆነው የግንባታ ጥበብ አሉሚኒየም ፎርምወርክን በመጠቀም ከስቱዲዮ እስከ ባል አራት መኝታ ድረስ እንደዚሁም የንግድ ሱቆችን በማራኪ ዲዛይን ዲዛይንና በላቀ ጥራት በአጭር ጊዜ ለማስረከብ ቆርጠን ተነስተናል እስከ 25 በመቶ የሚደርስ የዋጋ ቅናሽ 50 በ50 የባንክ ብድር የተመቻቸላቸው በፈለጎት የካሬ ሜትር አማራጭ እየተዘጋጀው ዘመናዊ መንደር አስተውሉ ይህ ዋጋ የሚቆየው ለተወሰነ ቀን ብቻ ነው ለቡ መብራት የተርላና የምቾት መግቢያ አሁኑኑ ስክሪኑ ላይ በሚታዩት ስልክ ቁጥሮች ይደውሉልን ዲኤምሲ መልካም ዜና ከአፍሮ ሆሊላንድ አስጎብኚ ድርጅት ጌታ ያረገበትን የርገት በዓል በደብረ ዘይት ተራራ በኢየሩሳሌም እናክብር የጌታን እርገት በሰኔ ወር ፍልሰታ ደግሞ በደብረ ታቦር በቦታውን በተመጣጣኝ ዋጋ በላቀ መስተንግዶ እናገለግሎታለን እናንተም ወላጅ ዘመድን ጋብዛችሁ ይመረቁ የጉብኝት መዳረሻዎቻችን በሙሉ ፍጹም ሰላምና የተረጋጉ ስለሆኖ ስጋት አይግባዎች የእርገት በዓል ቅርብ ስለሆነ ፈጥኖ ይመዝገቡ አፍሮ ሆሊላንድ አስጎብኚ ድርጅት አድራሻ ቦሌ ሞርኒንግ ስታር ሁለተኛ ፎቅ 0988 18181818 በዋትሳፕ ለምትደውሉልን ደግሞ 0930 01198 አፍሮ ሆሊላንድ አስጎብኚ ድርጅት ለካስትሮ እሱን ተቀመሱ በኋላ ደም አንዴ ደም ከቀመስኩ በኋላ የሚያደርግ ነገር ይለም በቃ በቃ ትምጣ ነው አሽናፊ ራሱ አሜሪካ ትምጣ ራሱ አሜሪካ ይሚ አሁን ያሉን ፑቲን እና ጆ ባይደን ናቸው አንዳች የዲኩሌት ጥቃት በጀበሩ በዜና ላይ እንድንሰማ የምንገደድበት ሁኔታ ሊፈጠር የሚችሉ ይታሊያ እያንዳንዳቸው ኒኩሌር ቶርፒዶ የያዙ አንዳንድ ቶርፒዶ የያዙ አራት ሰርጓጅ መርከቦች ነበሩ የኒኩሌት ጦርነት ትግድ የሚያደርጉ ሁኔታዎች በየቀኑ እየተፈጠሩ እንደ ቀድሞ ማን ተኩስ በሚል አሳዛኝ ይህ ከአለም ነህ እንስማ ፕሮግራማችን ነው ከአለም ነህ እንስማ አሁን ባለንበት ሰዓት አለም በከፍተኛ የኒኩለር ስጋት ውስጥ ነው ያለችው በእርግጥስ አሁን ካለንበት ዘመን አንስተን ስናስብና እንደ ኢትዮጵያ አቆጣጠር በ1955 ዓ አካባቢ በኩባ ውስጥ ሊነሳ የነበረው የኒኩለር ጦርነት ስናነጻጽረው የከፋው የትኛው ነው ማለት እንችላለን አለ እንደው የ1955 በኛ አቆጣጠር የነበረው ፍጥጫ በሩሲያ ኩባ እና አሜሪካ መካከል ካለውና አሁን ካለው አንጻር ስናነጻጽረው የትኛው የከፋ ነበር ብለ ታስባለ መጠየቅ ያለበት ጥያቄ ነው መልሴ የአሁኑ ብዙ ጥፍ የከፋ ነው ምናልባትም በኒክሌር ጦርነት ውስጥ ነን ማለት ትችላለ ጦርነቱ እየተካሄደ ነው ባይባልም የኒክሌር ጦርነት ግን እንዲነሳ ከበቂ በላይ የሆኑ ምክንያቶች በየዕለቱ እየተፈጠሩ ያሉበት ነው ያን ጊዜ የተፈጠረ አንድ ኢንሲደንት ነው ለቀናት የቆየ ነው ያንን በወቅቱ የነበሩ መሪዎች ጆኔፍ ኬኔዲ እና የሶቤቱ ክሩስቼ ያንን በቀናት እድሜ ውስጥ መቻታል ያለባቸውን ተቻችለው ያን ነገር ለማስተንፈስ ችለዋል ከዛም በኋላ ቀጥለ የሄድባቸው እርምጃዎች ይህ የኒክሌር መሳሪያ ቁጥጥር የሚለው ሀሳብ ሁሉ ከዛ በኋላ ነው እየተነሳ ኦኬ እና መጀመሪያ ለአድማጮቻችን እንደው አሁን ስታነሳው እንዲ ጠቅለል አድርገን ነው ያስቀመጥከው እና እንደው ዘርዘር አድርገ ብታነሳው የኒኩለር ፍጥጫው እንዴት ነበር የጀመረው የሚለውን እንደው እያንዳንዱ ተመልካች ግንዛቤ ቢኖረው በጣም ጥሩ ነው እየስለማስው መጠነኛ ግንዛቤ ለመስጠት ያክል ምንድን የሆነው በፈረንች 962 ኦክቶበር 12 በኢትዮጵያ ቅድማንት እንዳልከው በኢትዮጵያ 955 ጥቅምት አራት ቀን ዩቱ የተባለች የአሜሪካ የስለላ አውሮፕላን በኩባ ሰማይ ላይ ታልፋለች በጣም ርቀው ነው በጣም ከፍታ አድርገው ነው የሚሄዱት እና ምን ፎቶግራፍ ታነሳለች አራ 1ሁለት የተባለ የማን ነው የራሽያ የሶቪየት ህብረት ኢንተርሚዲያሪ የመካከለኛ ርቀት ሚሳኤል ጣቢያ በለው እየተተከለ ታያለች ማለት ነው እነዚህ ኒክሌር ሚሳኤሎች ናቸው በጣም ከባድ ነው ይህን ፎቶግራፍ አንስታ ጉዳዩ ይደርሳል ከዛ በኋላ ጥቅምት በእኛ ጥቅምት ስድስት ቀን ጀምሮ ወይም በነሱ ኦክቶበር 14 ቀን ጆኔፍ ኬኔዲ የሚመለከታቸውን ባለስልጣኖቻቸውን ኤክስኮም ነው ይባለው ይጠሩና በጉዳዩ ላይ ውይይት ይጀምራል ውይይት ሲጀምሩ አደጋውን ከፍተኛ ሆኖን ያገኙት የኩባ ማነው የሶቪየት ህብረት የኒክሊየር ሚሳኤል ከዩናይትድ ስቴትስ በደቡብ ፊላዴልፊያ በኩል ከዩናይትድ ስቴትስ መቶ አርባ አራት ኪሎ ሜትር ርቀት ላይ እየተጠመደ ነው ያለው በጣም ከባድ ነው ይሄ ማለት ምስራቅ ኢየሩሳሌም ማን ነው ምስራቅ ዩናይትድ ስቴትስ አሜሪካ ከዛም ባለፈው ነው የሚሉት ሌሎቹ ኒውዮርክን ጨመረ ኢሚዲት በሶቪየት ህብረት የኒክሌር ጥቃት ኢላማውስጥ ይገባሉ ከዛ ቦታ ላይ ሆኖ ደግሞ አብዛኛውን ምስራቁን ክፍል የዩናይትድ ስቴትስ አሜሪካን ግዛቶች ኒውዮርክን ጨምረ እብስ ማማት ስል ከተሞች አሉ እዛ ዝርዝር ስለማንሄን ነው እብስ ስለማድረግ ደግሞ የጥቂት ደቂቃዎች ጉዳይ ብቻ አንድ ቃታ አዎ ማለት ያሉትን ሚሳይሎች ማሳረፍ ነው አሁን በዛን ወቅት ሁል ቀን የማይታወቀው ነገር አለ በውሳኔ አሰጣጥም ላይ ሌሎቻችን ይታወቃል ብለን ከምንጠበቀው ይልቅ የማይታወቀው ብዙ ጊዜ በአለም ላይ የማይታወቁ ነገሮች ናቸው ትልቁ የውሳኔ ምንጮች ይሄ ሁሉ ሲሆን አሜሪካ ወዲያውኑ ተዋይተው ያሳለፉት ውሳኔ የመጀመሪያውና ዋናው መሰረታዊ ብለው እየወሰዱት እንትኖቹን ቦምብ ማድረግ ነው ይሄ የሚሳይል ጣቢያው መምታት ዶጋመድ ማለት እና ኩባን መውረር እና በአሜሪካ ቁጥጥር ስር ማድረግ እንግዲህ ያኔ በ959 ስልጣን የያዙት እነዛ የላቲን ተረቶች ካስትሮን ድማማቾች እና የአርጀንቲናው ቼጎቤራ ናቸው ስልጣን ላይ እነዚህ ሶስት ቤኦፍ ፒክስ የሚባል ደግሞ በ961 በፈረንጆች ማለት ነው የራሳቸው ከኩባ ወደ አሜሪካ የተሰደዱ አሜሪካውያንን ተጠቅማ መልምላ ሰልጥና አሜሪካ በእነሱ አማካኝነት ወረራ ሞክራለች ገብቷል ወጣቶቹ እና ወጣቱ አብዮት ኳሻ አርጋቸው ውሃ ላይ ማለት ነው ትልቅ ሚያስቃውታል የኩባ ሚጌት አጠቃየራይን ዶጋ ምድ ያረጋቸው እንትን ያከሽፈ አሜሪካ እንደት እንዴት ልታፈር እንደምትል ማሰባለብ በዛች አንዲት ደሴት በነበራት ንቀት ማለት ነው ገብቷ በነበራት ንቀት እነዚህን አደራጅታ አሰልጥና መንብላ የመራቸው ነው በእርግጥ እንደተባለው ግዙፍ የሆነ የአሜሪካ የራል ድጋፍ ይሰጠናል ብለውም ነው እነዛ አላተረፈቻቸው ይገርማል እነ ካስትሮ እሱን ከቀመሱ በኋላ አንዴ ደም ከቀመስክ በኋላ የሚያደርግ ነገር የለም በቃ በቃ ትምጣ ነውናትምጣ ራሱ አሜሪካ የሚል እንትን ላይ ነው የነበሩት ይሄ በንትን ነው ግን እንደው እንደታያይዘው ነው አለም እኔ በጣም የሚገርመኝ ምናለ መሰለ አሁን አሜሪካ በጣም ትልቅ ሀገር ናት በጣም እንግዲህ የዓለም መሪ የሆነች ሀገር ናት ኩባ ቅድም እንዳነሳ ነው አንዲት ደሴት ናት እና የግዛቷን የጦርነት አውድማ ያውም የኒኩለር አውድማ ለማድረግ መፍቀድ ከምን የመነጨ ነው እኔ ብዙ ጊዜ ግራ ስለሚገባኝ ነው ኩባቸውን የጠየከኝ ወደ ወደሱ እንመጣለን አሁን እነሱ ያንን አፍርሰዋል መልሰዋል የመጀመሪያውን ጥቃት ተርፈዋል የአሜሪካንን አሁን ግን ያድጋም እንዲመጣ አይፈልጉ ራሷን አሁን አሜሪካ በምን ታልፏለች የቤ ኦፍ ፒግስ ጥቃት ከሽፏል አይደል አሜሪካ በራሷ ወታደሮች ልታደርገው ግን ትችላለች ያኔ ደግሞ የዩናይትድ ስቴትስ አሜሪካ ልናያል ኩባ ምልታር ችል ካፊ ወደቀ ጥር የምታከል ስለዚህ እኒ ሰዎች አብዮታቸውም የራሳቸውን ልውላም ሁሌ አደጋ ላይ ነው ስለዚህ ይሄንን ነገር ለመዝጋት ነው ከሶቤት ህብረት ገሄደው የተቆራኙት ማለት ነው ገብተዋል ል ምንድነው የወለዱ እንደሆን ቆንጆ ልጅ ታመጣለች አባች ብረት መዝጊያ ሆን እንዳለው ማለት ነው አንድ ብረት መዝጊያ ያስፈልጋል እና ይህን ስራ ለመስራት የተላከውም ክሩስቴ ማነው ይቅርታ ቼጎቤራ ነው እና በኋላ አሁን ይሄ ሲመጣ ክሩስቼቭ መጀመሪያ ያስጠንቷል ማናቸው እዛ የባቲስታን እንትን ያደረጉት የዚህ ዘትኩባ ላይ አብዮት ያደር ምንማን ናቸው ብሎ ጠይቋል ሲሉ መጨሻ ላይ በስለላይ ያሏቸው ሌላ የሲይ እንትኖች ናቸው የሚ ያኛውን በየሲይ ነበረ አንዱን አሜሪካ ሸሚዝ የቀየር ቀያየረች አይነት አድርገው ነበር ያደርጉት እንግ እነዚህ የፋሙ የጋሙ አብዮተኞች መሆናቸውን አይዲያ አልነበራቸው ከዛ በኋላ ጉዳዩ ሲመጣላቸው ክርስቲን ሴጥስ አለት አሜሪካ አፍንጫስን ጸሎት የሰመረ ምክንያቱም ያ አሜሪካና ሶቪየት ህብረት የኒክሌር ፓወር ባላንስ አልነበራቸው ምዕራብ አውሮፓ ላይ ብዙ የኒክሌር ንትኖች ነበሯት ራሽያ ማነች አሜሪካ በሺዎች የሚቆጠሩ እንደገና ያለ ደግሞ ቱርክ ላይ እንደዚሁ ነበሯት ስለዚህ አሜሪካን ላይ የኒክሌር ጥቃት ለማድረስ አሃዙን ምን ያህል እርግጠኛ እንደሆ እዚህ ሎንግሬንጅ ቦምበርስ የሚባሉ አሉ ሁለት መቶ ሰባ ያክል ኒክሌር ሚሳይሎች ማሳረፍ ብችል ነበር በዛን ጊዜ ማጥፋት የምችለው የነበራት ሶቤት አሜሪካ ግን በዚህ በኩባው ክራይሲስ እንኳ ምክንያት ስልሳ ሁለት ቢሀምሳ ሁለት ስትራቴጂክ ቦምበስ ነው ኒክሌር ጣይ ናቸው እነዚህ የሚበር መጋዘን ማለት ናቸው ይሄ ንጣፍ ቦምቢንግ የሚባል ይሄ ምንድን ንጣፍ

በዛ ዙሪያ እየዞሩ ማለት ነው ሀያ ሰዓት የሆኑ ክሩ የሆነ ግሩፕ ይዟቸው ይዞራል የሆነ ግሩፕ መጥቶ ያርፋል ከአራት ሰዓት በኋላ አዲስ እንትኖች ይቀይራሉ እንደገና አየር ላይ መብረር ጀምራል ያኛው ደግሞ ያፋ እንዲያሉ ማለት ነው ስለዚህ ትእዛዝ የሚቀብሉት አየር ላይ ነው የወታደር ነገር ታቀዋል ከዛ በኋላ ምንም ጎ ከተባለ ጎ ነው እደዛ ሬት ሁኔታ ነው የነበረው በጣም ከባድ ነው ስለዚህ አሁን እንኳን ስለ የተሰመረ ያሉት ክሩስቴም ኩባ ላይ የኩባን ወዳጅነት ማግኘት ማለት ነው ይሄን በአሜሪካ የተደቀነባቸውን የተያዘባቸውን የኒክሌር የበላይነት ማካካስ የሚችል ቁልፍ ቦታ ማለት ነች ኩባ በተራ ቋንቋ እነሱ አንክልሳም ነው የሚሉት አሜሪካ የአንክልሳም ቅንጥ ላይ የመደገን ያክል ነው እዚ እዚ በጣም በጣም የመጨረሻ የመጨረሻ እንደ ሶቤት ህብረት ደክርስ የሆነ በዛ ስታስበው በጣም ብሪሊያንት አይዲያ ገብቷል አሁን ብዛት ላይ ኑራት ይችላል ግን ጥራት ያለው ቦታ ላይ ተገኘች ማለት ነው ሶቤት ህብረት ስለዚህ አሁን አንድ ሳምንት ስብሰባ ከተቀመጡ በኋላ እንደ ኬኔዲ ምን ወሰነ የመጀመሪያው ውሳኔ አላክሰብተው የሚል የአሜሪካ ማ የራሽያ የኒክሌር ሚሳይል ኒክሌር መሳሪያ ኩባ ላይ ሊደገን የምንቀበለው አይደለም ብለ ውስነዋል የለም ነውይይሄ ራሱ የኒክሌር ጦርነት እንደመወሰን ነው የሚቆጠ የኒክሌር ምንድነው አላክሰብተብል በቃ የማንቀበለው ነው ስለዚህ ምናደርጋለን ቦምብና ኩባን ጠቅላላ እናጠናለ እንጋትለ ወቅተ አሜሪካ ይዛታለች እናት ታወድማለች በድብደባ ማለት ነው ስለዚህ ሰቤት ብረት የምታመጣውን ታንጣ ማለት ነው ይ የምንቋቋመው የምንደራደረው ነገርአለ መጀመሪያ የዉሳኔ አደገኛ ነት ከፈለጋች ተተኩስ ይህም አናክስ እዚያ የሚደራደሩት ነገር የለም ግን አለም መጠኑን አውቀውት ወይ አሁን ለምሳሌ ሩሲያ በምን መጠን እንደታጠቀች አውቀው ነው ወይ እንደበድባለን እንደዚህ ምንም የሚያውቁት አንድ ነገር ነው የሚያውቁት ከዛ በኋላ የሚያሳድሩት ግምት ነው የሚያውቁት እዛ ላይ ያሉትን በመቋቋም ላይ የነበረውን የኒክሌር ጣቢያ ወይም ዋቴቨር በለው እሱም በማየት ነው ፎቶግራፍ ማ ብዛቱን ምኑ ምኑን እያውቃሉ ኢንፋክት በዛ ወቅት ገባ የሚባለው በአጠቃላይ 14 መተኮሻ እና ብዙ አይደለም ሀያ ምናምን የሚሳይል ነው የገባው ነገር ግን ሂደት ኮ ነው አሁን እንትን እያደረገች ነው ገና ማን ነው ከዛ በፊት ግን ምን አድርጋለች እነሱ በፊት ምን አድርጋለች አባአንድ ሺህ ከምናምን ታክቲካል ፎርስ ተዋጊ የሚባል ወታድ ሰራዊት በአጠቃላይ በተከላ በመደባ በማ አለ የቀዩ ጦር

ኬኔዲ የጦር መሪዎቻቸው የሰጧቸውን ይሄ በቃ ብሊስ ክሬግ በለው እዛ ኩባ ላይ ያለው የጠመደውን በለው ቀጥታ የእግረኛ ውጊያ የመርከብ ናም ተደርጎ ኩባን እርምጃ ነው ሰም እሳቸው የመረጡት የመጀመሪያው እርምጃ ከቀርበ ሀሳብ ውስጥ ማነው ማነው ኩባን ሰርክል በማድረግ በመክበብ የባህር ከበባ ጣሉባት ማለት ነው ማንኛውም ወደ ኩባ የሚመጣ መርከብ ይፈትሻል በአሜሪካ ጦር በአሜሪካ ባህር ይል ተፈትሾ ነው የሚያልፈው የያዘው አሜሪካ የማትቀበለው ማንኛውም አይነት መሳሪያ ከሆነ መርከቡ ይመለሳል አይ ነው እንደዛ ነው የሚደረገው ይሄ ሲደረግ ክሩስቼቭ ይሄ አናክቶፎር ይሄ ጦርነት እንደማወጅ ነው የምናየው አሉ ገብቷል ምክንያቱም እያንዳንዱ የራሻ መርከብ ሲመጣ ተበርሮ ማለት ነው ቱና እና ስኳር ካልሆነ አታሳልፈው ነዳጅ ካልሆነ ማለት ነው ይሄ በዚህ እንዳለ ጉዳዩ ከባድ ነው እና አሜሪካ ነገሩን አጦዘችው እንዳልኩ ወደ ዴፍኮም ሁለት የተዘዋበረው እንደውም ኦክቶበር 27 ቀን ብዙ ድርድሮች ይካሄዳሉ ታሪኩን ኢንተረስቲ ለማድረግ ውጥረቱ በዚህ እንዳለ ለዲፕሎማሲ ድል ለመስጠት ማለት ነው ግን ምንም እየተደራረጉ አልነበርም ማነው ሶቪየትም እዛ ጋርነቻለችው አሜሪካም እዚህ ጋርነቻለችው አንድ የሶቪየት ህብረት ኤጀንት ነው የሚለው ግ ኤጀንት ስለ ቶፔ ስለላሶ ሊሆን ይችላል ኤምባሲ ኤቢሲ የሚባለውን ቴሌቪዥን አንድ ጋዜጠኛ አፕሮች ያደርገዋል። አዎ አንድ ኤጀንት የሶቪየት ኤጀንት ከዛ ከኤምባሲ ውስጥ ማለት እግዲ ኤምባሲ ብዙ ሚና አለው አንት ነው በአብዛኛው የስለላ ሰው ነው የሚሆነው ብቻ ይቀርበውና ይህን ጉዳይ እኮ መፍት ያለው አሜሪካ ኩባን እንደማትወር ማድረጋገጫ መስጠት ምችል ከሆነ ይለዋል ስለው ያጋዜጠኛ ይህን ይዞ ዋይትሃውስን ትላል ኮንታክት ያረጋል ዋይትሃውስን ኮንታክት ካረጋ እንደዚህ እንደዚህ አንድ ኤጀንት እንዲመጡ እንደዚህ እንደዚህ ብሎኛል እንዴት ታዩታላችሁ የሚል ነገር ነው ያደረገላቸው እና እነሱ ይህን ጉዳይ እንትላለሁ ማለት ነው ምንድነው ይሄ ነገር ምፍት ያለው የሆነ አዎ በሚለው ጉዳይ ላይ ን እያሉ እያሉ ሌሊቱን እኩለሌሊት በራሴ አኩለሌሊት ሰዓት ላይ እንትና ጽፎ መልእክት ላከ ማነው ክሩስቼቭ ክሩስቼቭ የላከው መልእክት ምንድን ነው የሚለው ይህንን የገመድ ጉተታ ይህን ግራና ቀኝ የሚወጥረውን ነገር ከፈለግን አለም እንዳጠፋ የምንፈልግ ከሆነ ይህን ግራና ቀኝ የሚወጥረውን ነገር እንተን ማለት እንችላለን እናላለው አዎ እንችላለን ቋጥሮ ማለ ያለው እንፍታው ቱታል የሚወጠር ነገር እ ማለት እንችላለን ከፈለጋችሁ አለም እንዳይጠፋ ምንፈልግ ከሆነ ብለው ይልካል እና ይሄ በዚህ እንዳለ ሌሊቱን ይሄን ጽፎላቸዋል በበነጋታው በሞስኮ ሬዲዮ ክሩስቼቭ ንግግር ያደርጋል እንግዲህ አለም በሙሉ ማለት ነው ከዚህ ውሳኔ በኋላ ታሪኩን ወም ሊሄድ አልችልም በኦክቶበር 12 አለ ሰላዩ ኦክቶበር 17 ርገ አንድ ሳምንት ከፈ በኋላ በ12 ኦክቶበር 12 ለህዝባቸው ነግረዋል ኬኔዲ የተፈጠረ ሁኔታ ለአሜሪካ ህዝብ እዚህ ላይ ሚሲል እየጠመደ ነው ኒክሌር ይሄ ማለት ማድረገው ይሄ እንዲሆን አንፈቅድም ይሄን ለማድረግ ማድረግ ያለብን ብሎ እንወስዳል የሚል አለ አሜሪካን ተረብሸዋል አለም ተረብሸዋል ሁሉም ተወጥሯል ገባ ያኔ የነበረው አለም ከዛሬው ትንሽ ጤረኛ ነበረ የሚገርምህ አለም እንደ ራሴን በዛ ሰዓት አስቀመጨው ሳስብ ፍርሃት ነው የተሰማኝ አይገርምህን ያኔ ልትፈራ ችላል ያኔ ብዙ ጥሞናውን መሰረታዊ ነገር ላይ ያደርገዘን የሚያስችሉት ነገሮች ነበሩ አሁን አሁን አለም በብዙ ነገር የተወጠረ ነው በአብዛኛው በሞባይል ስልክ ላይ የተወጠረ እና ቴክኖሎጂ ብዙ ሚነት ይጫወቷል የተለወጠ አለም ነው አሁን ከዛ ህንን ክሩስቴቭ ሌሊቱን ያልኮ በበነጋታው በሬዲዮ ሞስኮ ተናገር ምን ብሎ ተናገረ አሜሪካ እዚህ ቱርክ ላይ ያለውን የጠመደችውን ቱርኪ ቱርክ ላይ የጠመደችውን የኒክሌር ሚሳይል ተንሳ ይገባል አለ አሁን ምን ሆነ ማለት ነው የዚህ የኩባ የሚሳይል ቀውስ ቀውስ መፍቻ አካል ሆነ ማለት ነው ቱርክ ላይ የተጠመደው መነሳት አለበታል እንግዲህ እሱም ክርስቲያን ዝም ብሎ ነው የሚናገረው እሱም አብሮ ምክር ላይ ተቀምጦ ነው የሚያስተላል በጣም የሚገርም ኬኔዲ ምን ብለዋል። እነዚህ ተከሻቸው የተብለቀለቀ የጦር ሰዎች በጣም ነው የሚገርሙት የሚወስዱት ውሳኔ በለው ነው አሉ ምክንያቱም በውሳኔያቸው ምንም አይሆኑም ለዛሬ የሚተርፍ አይኖርም በእነሱ ውሳኔ ብንሄድ ማንም ተጠያቂ አሁን በውሳኔያቸው የሚሰርፍ ስለሌለ ማንም የሚሰርፍ የለም እስከ ማለት ደርሰዋል እንደ አንድ መሪ የታገሉትን ነገር ነው የነገሩ እና ይህንን ሲል ማነው ነው ክሩስቼቭ እንግዲህ አስብ ሌሎች ዋስበል አሁን ብልጫ ጌት ውስጥ ነው ሰውየው እየፈራ አደለም ይህንን ደመረ እኛ ባለው መሰረት ግን ብለ ነው ቢሆን ኖሮ የሚል ግፊት አለባቸው ይባስ ብሎ ነው በነገረው የሰይጣን ነገር ወድካ በሞቅታ ኩባ ውስጥ እነዛ 41 ሺህ ኤክስፐርት ነን የየርሽ ኤክስፐርት ወለ የገቡ እንትኖች የሩሲያ የሩሲያ የኒክሌር ኃይሎች ከደገናቸው ንሻሉ በአንዱ ያሜሪካኔ ዩቲዩብ የሰለላ አውሮፕላን መጥቷታሉት ሞክሏቸው ኦፍ ኮርስ ነው ሞክታ ነው ሌላ ምንም ሊሆን አይችልም የሞስኮ ሳይድ አይደለም ሞስኮ የለችበት ቀንድ ምክንያቱም ያንን ሲያደርጉ በዛ ከፍታ መጠን ለመምታት የሚያስችል አንድ ሚሳኤል እንደሌላ ይታወቃል ኩባ ይሄ ያልኩ ምንድነው ውዝግብ እየተነሳበት ያለ ነው በዚህ ሰዓት ላይ መትወጣለች የኩባ ክራይሲስ የሚሳኤል ቀውስ ብቸኛው የሰው ሰለባ የዚህ የዩቱ

እዛኛው ለት ምን ብሏል ማታ ጣፈውን አይተኗል ባጥሮ ንፍታ ሁለተኛ ይህን ምሳሌ ለመውሰድ ደግሞ እንዳልኩ ከጀርባ እንግዲህ አስበው ሲባል ይሄኛውን ገና ተዋይሳጨርሱ ተመታያ እዛ ሞቅ ብሏቸው ወይም አሁን የምንድ ነው ተደርጎ የተወሰደው ሆን ተብሎ ሞስኮ ያደረገችው ግብቷል ከዚያ አቋሟ ፈቀቀ እንደማትል አለበለዛ ግን የመጣው ይመጣል የሚል አቋም የእሱ ማጠናከሪያ ተደርጎ ተወሰደና የኒክሌ ጦርነት ኢቲዝ ኢሚነንት የማይቀር ነው የሚል ከባድ መንፈስ ጣለ ክስተት በዚህ ጊዜ ኬኔዲ ኦረዲ ፕላኑ የፕላኔ አለ ጓሄድ ቢሉ እዛ የጠመደው የአሜሪካባ ነፍራል ከዛ በኋላ ኩባ የሰዓታት ጉዳይ ነው ኦቨር ከዛ በኋላ እንግዲህ ራሽያ የምታደርገ ወይ ቦን ምራብ ጀርመንን በኒክሌር ታቦነው ትችላለች አጠገባ ያለ ምዕራብ ጀርመን መስራቅ ጀርመን ገቤት ህብረት እዚ ጋ ኩባን ትካድለች ሶቪት እንደ መበቀል የምችለው ምዕራብ ጀርመንን እችን ይወዳል ብላ ማድረግ ማትነ ይከተል ከዛ በኋላ የሚፈጠረው አይታወቅ ይሄ እንግዲህ አሁን ተመልከት ኬኔዲ ኬኔዲ ላይ የሚነደውን እሳት ኬኔዲ አንድ ነገር አደረጉ ሁኔታ ይሄ ከቱርክም ማንሳት አለባቸው አ በሬዲዮ መስኮ ከዛ እንደውም ይህን ማጠናከሪያ በሚመስል ሁኔታ ዩቱ ሰማይ ጠቀሱ ለሰማይ ሜዳውን የስለላንትን ቀንደበውት አሉ አሁን እነዚህ ቅድም ያልኩ ብርቅርቅ ባለማ የአሜሪካንን የጦር መሪዎች ምናምን አስብ ሀገሪቱን አስብ እንትኖችን አስብ በዚህ ጊዜ ጆኔፍ ኬኔዲ ወንድማቸውን ጠሩ የሀገሪቱ ጠቅላይ አቃቤ ህግ ነበሩ ያኔ ጠቅላይ አቃቢ እንደዚህ ሮበርት ኬኔዲ ይባላሉ እሳቸውን ነሳ ሂድና ሶቪየት ኤምባሲ አምባሳደሩን አገኘም እና ለሞስኮ ቶሎ መልእክት ያስተላልፉልኝ ለክሬምል አሩ ምን አይነት መልእክት ይስሙ ማለ የቱርኮን ሚሳኤል እናነሷል በአምስት ወር ውስጥ ግን እንዳይናገሩ እርሶ ይምን ሚስጥር ነው ግን በጣም ደስ የሚል ነው ይነፋል ቋጠሮ እንፍታርለ እንፍታር ጊ መንገድ ብሎ መለከል ስለለው ኮንስቲቭ ደሳል የዛን ሁለት መግለጫ ሰጠ አንድ ፍሪዝ እንዲደረግ እዛ የሚደረገው እንቅስቃሴ ኩባ ላይ የማጥመዱ ግንባታውን ሂደን አስቁመው ስራውን ጀምር ማለት ነቃቅሎ ማውጣት እና ስምምነቱ ምንድነው አሜሪካ ምድነው ሶቪየት ህብረት ሚሳይሏን ከኩባ ነቃቅላ ልታወጣ ነው እና አሜሪካ ደግሞ ሰማይ ክፍ ምድር ምድነው ሰማይ ዝቅ ምድር ከፍ ቢል ኩባል አልወርም በቃ አለም ሰጠች ነው የሚለው የሚገርም ካስትሮ አልቻለም ንዴቱን ቧቃ ነ ያለው ክርስቲምን ቦቅቧቃ ወንድ አይደለ ማንተን ገብቷል ሌት ዘያንኪስ ካም ከቆለ ኩባ ትስመጥ እንዴት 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 መቅለት ወጣል እንዴት እጅ ተጣ ኩባ ትጥፋ ዳልን ማትር መሆን የለበትም ነሱ ከአስተወጋቸው የጎብሔር የያዙ ታቋሚ ነበር ብልቅ እያሉ ይታያሉ አሉ ማለት እና ክሮስቴብ ትንሽ የልጆች አባትም ናቸው ራሳቸውም ከልጆች ጋር አላብድን ብለው እንት ሲሉ አያገባም አለ ካስትሮ በንዴ የተባበሩት መንግስታት ድርጅት በታዛቢነት ቆሙ እንዲነሳ ነበር ስምምነቱ እያንዳንዱ አንትን ከዛ ተነስታ መሄዷል የተባበሩት መንግስት አድርግት እንዲያረጋግጡ ነበረ ካስትሮ አላስገባም አሉ ሲሉ ራሽያ የተጫነችን ሁሉ የአሜሪካ የስለላ ምናምኖች አውሮፕላኖች ሁ የሚመት በደንብ እንዲያነሱት ግልጽ በሆነ መንገድ ይዛ የምትወጣቸውን ነገሮች በዚህ መንገድ በማድረግ አካካፍች እን አርጋ በማሳየት ለመጣው እንጂ አሜሪካ እንደጠየቅች በተባበሩት መንግስት አለ ያሉ ካስትሮ ካስትሮ ብዙ ጊዜ ፋናቲክ ናቸው አሉ ጎረምሶች ናቸው አንደኛ ሁለተኛ ንትለት ኤንወይ የኩባው ክራይሲስ እንግዲህ በዚህ ሁኔታ ተፈጸመ ኦኬ ብዙ ያስታወቁ ነገሮች ነበሩ አንዱ በአንድ ወደ አሜሪካ ይመጡ የነበሩ ቢ 59 የሚባሉ እያንዳንዳቸው ኒክሌር ቶርፒዶ የያዙ አንዳንድ ቶርፒዶ የያዙ አራት ሰርጓጅ መርከቦች ነበሩ ከነሱ ውስጥ አንዱ ታሪኩ ተጽፏል ፊልም ከስንት አመት በኋላ ነው ፋይል የወጣው እና አሁን የነዚህ አሜሪካ የጦር ምንድነው ትሎች ከላይ ረ ሰርጓዊ መርከብ የሚባሉ ሄሊኮፕተሮች አሉ እነሱ በመተኮስ የተለያየ መለክቶ ውጣ ውጣ የሚል ማለት ነው እንደዚህ የሚል ነገር አንዱ የኚ የቢ59 ካፕቴን በአትሪውን ቻርጅ ማድረግ አለባቸው ንቱን የሰርጓጁን እና እዛ ውስጥ ያሉት ሰርጓጁ ውስጥ ያሉት ባህር ኃይሎች በላብ ተጠምቀዋል ሙቀቱ ጨምሯል የዘንቱን የሰርጓጁ ምክንያቱም በአትሪው እንት ቻርጅ መደረግ አለበት ወጡ ስለዚህ አሁን እሱን ቻርጅ ለማድረግ መውጣት ስለነበረባቸው ወጡ ውስጥ ከተደበቁበት ማለት ነው ሲወጡ የተለያየ ነገር ነው የሚታኮስባቸው ማስጠንቀቂያ ነው ይሄ አትንቀሳቀስ ቁም ምናምን የሚል ነው አክቹዋሊ ጦርነት አለ የሚታኮሱት ነገር አይመጡትም በአቅራቢያው ነው እንትን የሚሉት ነገር ግን ለካፒቴኑ ይሄ የቱና አናቷ ላይ ያለች ታወራለች አደለ በሰ ግን ጥቃት ነው የመሰላቸው ኢንፎርሜሽን የላቸውም የዚህ ይሄ የኩባው ኢንፎርሜሽን የላቸውም ከሞስኮ ጋር ግንኙነት አልነበራቸው ስለዚህ አክቹዋሊ የመሰላቸው ጦርነት ጀምሯል ጥቃት እየተደረገ ነው እና ወዲያውኑ ይህንን ቻርጅ ማድረግ ድሉ እንኳን ሳይደኝ ተመልሳ እንድሰምጣዘዝ እንትናን ማን ነው ሰርጓጅ መርከቦ ሰርጓ እንድሰምጣዘዝ ተዛዛቸው ይሄ አፍተኳሽ ክፈላላለ ካፕቴን አቸው ለሱ ለመስጠት ከዛ ወርዶ በሚር ላይ እያሉ ነው የሚለው ታሪክ አለው እዛ ውስጥ የነበረ ደሞ የነዚህ አራቱ ማይሎች አዛዥ አለ እሱ ሲያይ ስኖት ቦር ግብቷ እንትኑ ይሄ ምንድነው የተለመደ የማስጠንቀቂያ ከዚህ ውጣ ግለጥ ነገር ነው እን አክችዋል ቦር አደለም ማ ናቸው ካፒቴኖ የሬዲዮ ይህንን ትእዛዝ ወደሚያደርገው ሰው ከመድረሳቸው በፊት እሱምመልሶ ጠርቶ ማለት ነው ሆልዶን አላቸው ማለት ነው እንጂ በሳቸው ጥንቅላት ውስጥ ኦሬዲ ጥቃት እየደረሰባቸው ነው ስለዚህ የከበበውን ሀይል በሙሉ እብስ አድርገው የሚል ያን ተኩስ ለማለት ነበር ሄ ምክንያቱም የጦርነት ሁኔታ ውስጥ ራስን ካገኘ ራስን መከላከል አለበት ይህው አርባ ዓመት በኋላ ነው ይወጣው ይሄ ሚስጥር ማለት ይሄ ሚስጥር ሌላ ታወቀ ሚስጥር ቅድም የጠየከኛል ታውቅ ነበረው የአሜሪካ ለሚለው ኩባ ውስጥ አሜሪካ በዛ በዩቱ የሚሳኤል ጣቢያው እየተሰራ እየተገነባ እየተጠመደ ባየችበት ሰዓት ኦሬዲ ኩባ ውስጥ ማን ሶቪየት ብረት 162 የኒክሌር መሳሪያዎች ያስገብታል በጣም ብዙ ነው 162 እንግዲህ እነዚህ የሚጠመዱ ሚሳይሎች ናቸው ሚሳይሎች ላይ የሚጠመዱ ናቸው ማለት ነው ኦረዲ ኒክሌሩ ገብቷል ሚሳይሎቹ ነበረው እየገቡ ያሉት ስለዚህ በዛን ጊዜ ለምሳሌ በችኩልነት ወረራ ፈጽማ ቢሆን ኖሮ ተጀምሮ ቢሆን ኖሮ ራሱ ወረራውን ምን መከላከል ሆነ አጻፌታ ለመስጠት እነ ፊደልና ና በአጠቃላይ በነበረ ሁኔታ ሁሉም ልታጠፋ ትችሉም ባለው ሊመቷ ትችሉ ነበረ አሜሪካንን ያሆነ ማለት ደግሞ አንድ ቦታ ላይ ተጀመረ ማለት ያው ከዛ በኋላ የሚቆም ነገር አለ ስለዚህ ብዙ ጊዜ ስታቀው አሜሪካኖች ያን ባወቁ ሲዘንቀሳቀሱት ይሄ መሆኑን አአንድ ሺ የራሽያ መግባታቸውንም ኢንፎርሜሽን የላቸው ያ በዛ ሁኔታ አንትናለ ምንድነው እርምጃ ባለመውሰዳቸው የሄዱበትን እርቀት ተመልክተ አሁን በክርስቶም በኩል እንደዚሁ ዲቴል ብንሰማ ከኬኔዲ ያልተናነሰ ብዙ ድካም አድርገዋል አንዱ እንኳ ከኩባ ከነ ፊደል ካስትሮ ጋር ያደረጉት ትግል እንኳ ቀላል አይደለም እነሱም በረራ ዳርገው መደረግ ያለበትን አድርገዋል አየ ያ ማለት ቶታሊ በአጋጣሚነት ነት የተገዘቱ በአሜሪካ ላይ የነበሩ ስለነበሩ ነው እንጂ ይህንን ያገኙትን ስትራቴጂክ የኩባ እንትን ሊላጡ ይችሉ ነበር ይህንን በመቻል ነው ስለዚ አሁን አሁን ዚካይንን ያነሳልበት ይህን ታሪክ ያነሳልበት ምክንያት አሁን የዓለም ያን እንግዲህ የኒክሌር ጦርነት አፋፍ ላይ የተባለበት ነውና ከአሁኑና ከዛኛው የቱ ይብሳል ለሚለው ምንም ጥያቄ በሌለ ሁኔታ የአሁኑ ይብሳል በግልጽ ነው የሚታየው። የአሁኑ የባሰበት ምክንያት ስታይ አሁን በየጊዜው እንደምንሰማው ያን ጊዜ ሁለቱም አንድ እውነት አውቀዋል የኒክሌ ጦርነትን አትዋቅም የኒክሌ ጦርነት ልትዋጋ ስትወስን ደግሞ መትረፍን ታሳቢ ያድርጋል ይሄ ስለሆነ ነው ኩባን የመረሩን እቅድ በማዘግየት እስቲ በከባባልናድርግና ይሄንርገሚእኔው ያሉት ጆኔፍ ኬነዲ በመሪነታቸው ለዚህ ነው አለና ኢሚዲት ጀኔራሎቹ በሰጧቸው ምክር ሄደው ኩባላ ያንን ጥቃት አደርሰ የሆንኖሩ ብናልባት ሶቪት ህብረት ምዕራብ ጀርመን ላይ ተመሳሳይ ተደርጎ ሁለት ሀገሮች ወደ ኒክሊያር ጦርነት የሚገቡበት ሁኔታ ነበር ይሄም ማለምን በምናውቀ መልኩ ለጠፋ ይችል ነበር ሁሉንም ያጥፋ አያጥፋ ሌላ ነገር ነው ነገር ግን የኒክሌጦ ነው ከተጠረፈ አለም የሚጠፋው ምክንያቱም ምንድ ሁ ኤክስፐርቶች ሚስ ምንድነው የተክስሉ ውጦች ሲደረጉ ራዲዮ አክቲቩ ከዛ ከንቱ የሚወጣው ማለት ነው የእሱ ጭስ የራዲዮ አክቲቭ ጭስ አትሞስፌሩን ይበክለዋል በንፋስ ሚሄድ ነው አሁን ለምሳሌ ምንድን የሚሉት ፓኪስታንና ህንድ በኒኩሌር ቢፈጣጠሙ የራሳቸው ጉዳይ በላይ አተወም ያላቸውን ይተኩሳሉ አሁን የነሱ አለመኖር ብቻ አይደለም የሚሆነው በዚህ መካከል የወጣው የኒኩሌር አቧራ በለው የኒኩሌር ጭስ ብለው ባትበር አብዛኛውን የዓለም ክፍል አትሞስፌር የመለወጥ አቅም አለሁ ደመና ይፈጥራል እና ጻሃያትን ፀሐይን ለ10 ላታየት ላተያት እና የበረዶ ዘመን የሚባል አለ አይደል በታሪክ ወደሱ ትገባለ የሰው ልጅ ሊቋቋሙ የማይችለው ቅዝቃዜ ማለት ነው እንደገና ደግሞ ሰብል የለ ምን የለ መሬት ትቃጠላለች አይበቅልም የተተከለ አይበቅልም ይመረዛል ውሃ ይመረዛል አጠቃላይ የተወሰኑ ቦታዎች በርቀት በአለም እንትን የተወሰኑ ክፍለ የዓለም ክፍለግ ሊሆኑ ይችላሉ በፓኪስታንና በንድ ነው ማወራ እንዴት አድርጎ ነው ራሽያና አሜሪካ የኒክሌር ጦርነት ገብቶ አንዲት ጠብታ የዓለም ቦታ የምትኖረው ይህኛም ጦርነት ነው ይሄ ጦርነት እነሱ ከገቡበት እንግዲህ ተመልኩ አሁን የኩባ ክራይሲስ ላይ የምታየው ምንድን ነው ሞስኮና ክሬሚሊ ናቸው ማነው እኛ ይህንንም በጣም እ የሚገርም ነው ከኒክሌር በፊት ነው የምነግረ ሀያራኖቹ እራሳቸውን ሊያጠፉ ይችላሉ ለምን ዛፍ ላ መከራላ መጣ ይችላል ሲዋጉ ከነሱ ጋር በነበረው ግን በአፍሪካዊነታችን በርቀታችን ያህ ጸጋ ነው ልንተርፍን ችላለ መትረፍ መብት አለን አሁን የኒክሌር ጦርነት ገቡ ማለት አንደኛ በመደበኛ ጦርነትም በአንደኛ በሁለተኛ ሲገቡ እነሱ ተጽዕኖቸው የሰፋ ስለሆነ የእነሱ እሳተኛ ጋር ሳይደርስ የቀረበት ነገር የለም ወደ ኒክሌር ሲገቡ ግን ሁላችን ሆነን የምንጠፋው አያ ስለዚህ አሁን ስንመጣ ስበልኝ ያኛው የኩባው ክራይሲስ የኒክሌር ጦርነት መደረግ የለበትም በሚለው መሪ ላይ ቆበው ሁለቱ መሪዎች ያደረጉት ትግል ውጤት ከኔዲና ክሩስቴቭ አሁን እና ክሩስቴቭ አይደሉም ያሉን አሁን ያሉን ፑቲንና ጆ ባይደን ናቸው ቶ ሌሌሎትም ቢኖሩም ምንድንነው አሁን ለምሳሌ ከታሪክ ፑቲን ምንድን ነው ሚማሩት ክርስቴን እንደ ሽንፈት የተወሰደባቸው ሶቤት ህብረትን እንዳዋረዱ ሶቤት ኅብረት በኒክሊየር ፓወር ደረጃ የአሜሪካ የበታች መሆኗ የተጋለጠበት ጭምር ነው ተደርጎ የታዩ ኦፍኮርስ ያን ጊዜም ከሶቪየት ህብረት አሜሪካንን የሚመጥን የኒክሌር ሀይል አልነበራት ከካስትሮ ጀምረ ዊዚን ሂዝ ፓርቲ ማለት ነው በራሽያ ፖሊቲ ቢሮ ውስጥ ማለት ነው እጅ መስጠት አድርገው የተመለከቱም ነበሩ እንትም ክሩስቴፍ ከዛ በኋላ ሁለት ዓመት አልቆየ ተነሳሱን ታሪክ ቦታውን ተሴ ገብቷል ፕሮባብሊ የፖለቲካ ሉና ያጣበት አንዱ ዋና ምክንያት ነው የኩባ አሁን ወደዚህ ስንመጣ ጉዳዩ የዩክሬን እና የአሁኑ አሁን አክዋ የአሁን የምንገኝበት ጊዜ በማንኛውም ሰዓት አንዳች የዲኩሌት ጥቃት መጀመሩ በዜና ላይ እንድንሰማ የምንገደድበት ሁኔታ ሊፈጥር የሚችሉ ይታልያል አንዱ እንግዲህ ታሪክ የሚጫወተው ተሚና አለ አሁን ለምሳሌ ሁሉ አንዳንድ ስታስብ ተታስብ ጆኒፍ ኬሬዲ ቢኖርስ ነው አሁን እድሜ ፈቅዶላችሁ ቢኖሩ ምንድን ነው የሚሉት አሁን የተፈጠረው ሁኔታ ከብቷል አሁን ፑቲንን ውሰድ ፑቲንን ወስደ ይሄን የኒኩሌር አቅም አሁን ያው ከሌሎች የተሻለ የኒክሌር አቅም ያዘች ያ አሁን ብልጣቱ የተወሰደባት ሶቪየት ህብረት አትሁን እንጂ ሩሲያ የስ ቤት ህብረት አይደለም አሁን ፋላሲ ምንድን ነው ለምንድን ነው ጆ ባይደን የሚያምኑትን የሚያምኑት ለምንድን የሚያምኑትን የሚያምኑት ለምንድን ነው ሩሲያ ከዩክሬን ልትወጣ ግድ ነው ከዩክሬን መውጣቷ ኒውክሊየር እንድተኩስ ሊያስገዳት አይችልም የሚል እምነት ያደረባቸው ለምንድን ነው ለምንድን ነው ሩሲያን ክስ ክስ የሚያደርጉት ለምንድነው እንደው የዩክሬን ክራይሲስ የኔት ከኔቶ አባል የመሆን እንቅስቃሴዋ ጋር በተያዘ ለምንድነው እንደው ጆ ባይደን ፑቲን ለማነጋገር ያልፈልጉት ለምንድነው እኩያነት እንዳይሰማው አቋም ሊያራምዱ ይችላል ለምን እንደው ደጋግመው የኒውዮርክ ኢኮኖሚ የሚሉት የሜክሲኮ ኢኮኖሚ የሚሉት ምድነው ብለ ሰጣሰ ይሄ የዓለም ትራጀዲ ነው አዎ አዎ ሩሲያ ሶቪየት ህብረት አይደለችም አዎ ሩሲያ ሄቪ አይደለችም በኢኮኖሚ ከጣሊያን ኢኮኖሚ ቀጥላ ወይም የጣሊያን ኢኮኖሚ የሚያክል ያላት የሚ ያናልጓል ያ ግን ኒክሌር ቁጥራ ኒክሌር ፓወር መሆኗ ንክዳለ አይክሉ ራሽያ ያላት የኒክሌር ፓወር ቆመው እሳቸው ከፑቲን በምንም አይለኝም በዚ ጉዳይ ን ጉዳዩ የኒኩሌር ጦርነት ጉዳዩ በቺን ይወዳል ተብሎ በመጨራረስ ከሆነ የስ ራሽያ ሱፐር ፓወር ት ስ ራሽያ ሶቪት ህብረት ናት። ሶቪት ህብረት እኮ ፈራረሰች አስራ አራአምስት ሪፐብሊክ ሆነች ማለት ኒኩሌሯን ተነጥቀች ማለት ያሁንተከማኝቶ የሶቪየት ህብረት ያለው ሩሲያም እንዴ ይሄ የማይከሰትልን ራሽያ በኒክሌር አቅሟ ነው የምትጠይቀኝ ሶቪየት ህብረት ናት ሶቪየት ህብረት አልፈረሰችም ኢፍ ነው ዋንት ገብቷል ነገር ግን የኒውዮርክ ኢኮኖሚ ናት የሜክሲኮ ኢኮኖሚ ናት በሚለው መንገድ ከሄድን አዎ ከምናልባት ከዓለማችን አስር ጠንካራ የኢኮኖሚ ካላቸው ሀገሮች አንዷ ናት አሜሪካ ጋር ከአሜሪካ ጋር እንዲ ምትሳፈጥ አገር አይደለችም በኢኮኖሚ ሌላ ይችላል ገብታ ስለዚህ አሁን ምንድን ነው እየተረሳ ያለው ቪላዲሚር ፑቲን በወቅቱ ምን ተደረደር አይሆንም እያሉ ሲሉ ጦርነቱ በዳቦ መወራወር ወራውራ አለ በስሎ ነው ኦኬ ለይ ጆ ባይደንንም ከበላው አሁን ዳባ አይደለም የሚወራወሩት የሚወራውሩት የዩክሬን አራር ነው አዎ ይሄ ከሆነ ጆ ባይደን ከዚህ ሚል ሰው አይደለም ፑቲን ደጋጊ ብላ ፑቲን ከመደገፍ ፑቲን ከመደገፍ ወይም ካለመደገፍ አደለም ይሄ ሪያሊቲን ነው ማንኛውም የምትናገረው ነገር ይሄ ሪያ ያለው ስለዚህ ከመጀመሪያውም ከጦርነት መጀመር ስ እንዳያስደርሱብኝ መንገዴ ላይ እንዳትቆሙ አሃት ቀደም ያህት ደርሶበት በማያቀ ለምጥ በለምጥ የሚል ማስጠቀቂያ ሰጥቷል ይሱ እሱ ባለው አንጻራዊ አድቫንቴጅ ነው የተነሱት የኒክሌር ፓውሮ ነው ያነ እና በዛ በዛ ኮኖቴሽ ነው በዛ ስሜት ነው እንነጋገር ልትሆን አትችልም ዩክሬን ሆን አይችልም ቶክቱሚ እናወራ በዚህ ጉዳይ የሚል ነገር ያደርገው ምን ማነጋገር አለብን እኔ ማንኛውም ሪስፖንሲብል የሆነ ሰው ማነጋገር አለበት ግብቷ አሜሪካ አሜሪካ ኮኩ ባለ ስለች ምንድነው ቀደም አራኩ አን ምንም ከራሻ ሶቪየት ብረት ጋር መነጋገር ሳይኖርባቸው ኩባ ኩባ ላይ ምን ተጠምደው ቅንጧ ላይ ኒክሌር ምሳይ የጠመደባት አሜሪካን እንይዘን እንቀጥላችሁ የመጣው ይመጣል አላክሰፍተም በቃ የማን ይሄን ነው ያደረጉት ጆኒፍ ኬኔዲ ቢሮ ምንድነው ሊሉ የሚችሉት የዩክሬንና የራሺያን የታሪክ መተሳሰር ገለመሌ የምትለው ምናምን ቶ ኩታ ገጠም ናቸው እንዴ በሩሲያ ዙሪያ ያንን አይነት ከ ከሁለተኛ ዓለም ጦርነት በኋላ የተፈጠረ ከሁለተኛ ዓለም ጦርነት በኋላ በስታሊን ኮሚኒዝም በስታሊን ሶቪየት ህብረት ላይ የተቋቋመው ወታደራዊ ቃል ኪዳን ነው ኔቶ ሶቪየት ህብረት መፍረሷን ተከተለ ዋናዋን አስኳሏን ራሽያን በዙሪያ ያሉትን ሀገሮች ሁሉ የኦፔክ ምንድነው የኔቶ አባል ስታደርግ የሆነ ሜካኒዝም ትፈልጋለ አደለም እንዴ ቢያንስ ነው ምትሄድበት ነገሮች አለ የነዛን ሀገሮች ልልናም ለማስከበር አንዴ እንትን ወጥተዋል የአውሮፓ ህብረት አባል ከመሆን አትክልክላቸው ዲሞክራሲ ኤክሰርሳይዝ እንዴት የሚለው ላይ ቢያንስ ሩሲያ ስጋት ብላ ልታቀረብ ችለውን አሳማኝ ስጋት ምንድ ንደተል መነጋገር አለባቸው አላቅም ባያዋጣቸውም ቢያዋጣቸውም እናንተ የመኖር መብት አለን ስለዚህ ህን ማድረግ አለባቸው አሁን አንድም ንግግር እንዳልተደረገ ታውቃለ በዚህ ጉዳይ ጆ ባይደን ለማውራት ፍላጎት የላቸው ስለዚህ አሁን ፑቲንን ፑቲንደግሞ በቦታቸው አስቀምጣቸው ሁለት የታሪክ ማስረጃ አላቸው በዚህ ይህ ይህ ፍጥጫ በምን መልኩ ማለቅ አለበት የሚለው ላይ ሁለት የታሪክ ማስታወሻ አላቸው አንዱ ክርስቲብና ሁለተኛው ጎርባቸው በሁለቱም ውርደት ነው የሚጠብቀ ክርስቴብም በግል ደረጃ ስልጣኑን ያጣበዝ ገብቷል እንደገና ጎርባቸው እንዳለ ስቤት ህብረትን ያፈረሰበት ነው ከዛ በላ ዞሩ የተመለከተዋል ጎርባቸው ግንባሩ ላይ ምንድ የሚባለ እናቶቻቸው ሲያምራቸው ግንባሩ ላይ ሽታ የጣለበት አገራ ፍራሽ ሽማግሌ ሆነ ነው የሞተው በታሪክም ብለምታነ ሰውሱ ነው ምንድን ነው የፈጠረው ነገር አየ ከሱ ድርጊት በኋላ የመጣው አሸናፊነት ተሸናፊ ምን ነገር ነው የመጣው ይውታ እሱ በሄደበት መንገድ አቻችሎን አስማምቶን ነው እንደዚህ ሆነን ሰራለን ቢል አይደለም በቃ የዚህ ዓለም ትልቁ አሸናፊ ስንት ከክንት ነው ተብሎ አንድ ሌላ ያላገም ነው የተፈጠረው በደል አዳግን ሁሉ ነገር ማሸነፍ ወይም መሸነፍ በሆነበት ሀገር ላይ ምንድን ነው የምትጫወተው የሚለው የተወሰደለት ነገር አለ ወይ ጎርባቸው የሆነ የታሪክ ግርጌ ላይ ታሪክ ምናምን ሊጽፉለት ይችላል ነገር ግን ኮንስኩንሱን ሶቪት ሪፐብሊክ እንትን አሁን እንዳለ ያትከፋፍሎ እዚህ ቦታ ላይ ያለው ዘማን ነው በምንም እና በምንም መንገድ ከዩክሬን ምራባያን እንደሚፈልጉት የመጨረሻውን ጽዋ አስጎንጭቶ ከመጎንጨት ውጭ ወደ ኋላ የሚልበት አንድም የታሪክ ድጋፍ የለውም አንድም የሰጡት መዳኛ መንገድ የለ እዚህ ሁኔታ ውስጥ ሆነ ስታስበው ነው ነገሮች የሚያስፈሩት አሁን ጀርመን የጦርነት 67 ገጽ ያለ የጦርነት ቀዳታ እዚህ ውስጥ ገብተ ምሽ ገብተ ምናምን የባቡር ጣቢያ ውስጥ ገብተ እንዲያርገ እንዲያርገን የሚል ቀዳታለች እንግሊዝም እንደዚሁ ሁሉ ሁሉም በሚባል ደረጃ የመከላከያ ምድ ተቀሰበ አስልክቶ ያ የእንግሊዝን በተለያየ በዜና ሰርተናል ለቤራው ትድሩና ተዘጋጁ ምናምን የሚሉ ከተጥቁ ነው ያሉት አሁን ይሁን ሁሉ ቪላዲሚር ፑቲን ላይ ፕሬየር ፓይላፕ ለማድረግ ነው ዶክተር ይሄለው አምባላጭ ሌሎ ሰው ነው ቪላዲሚር ፑቲን ያ ዩክሬንን ለቀቀ ማለት ቢሊቭ ሚ ራሳቸው የኢስቶኒያዋ ጠቅላይ ሚኒስትር ብለዋለች። ይሄ ሶቪየት ራሽያ የሚባል ሀገር እምነትንም እንዴት ነው እንደ መሰባበር ያለበት ሀገር ነው ብላለች ሰው ድልፍ አድርገዋል እንትናቸው እንዴት አድርጎ ነው አንድ ሰው ሂስቶሪካል ሌጋሲው ገብቷል ጎርባቾብን ቀልባሽ ስል የነበረ የሀያኛው ክፍለ ዘመን ትራጀዲ ትልቅ የሆነ ስትራቴጂክ ካላሚቲ ነው ብሎ ያለ ሰው ቤት ብረትን መፍራስ እንዴት በሱ ሰዓትና በሱ ጊዜ የሩሲያን ቶታሊ መንኮታኮት እውን አድርጎ ራሱን ለማት ይፈልጋል አለው ኖርሽንሱ እና ለቭላዲሚር ፑቲን ምንም መውጫ የላቸውም ታሪክም ይሄን አይመክራቸው ከታሪክም አይተውታል ገብተዋል ያንን አለምን ቢያድኑም ክሩስቴቭ አልተጠቀሙበትም ከስረውበታል በአሜሪካ አሸናፊነት እንደተደመደመ ነው የተቆጠረው አየ ምክንያቱም ራሽያን ማን ነው ኩባን እንዳትወር የሚል ቃል ነው በዛ ስብ ነው ራሽያ ሶቪት ህብረት ገና ለገና ኩባን እንዳትወር የሚል ነው እንጂ ኩባን ለሞረ ስለነበራት እቅድ አለም እንትን ሊላ አይችልም ስለዚህ ምንድን የሚለው ራሽያ ነቃቅላ ህብረት ነቃቅላ በወጣችበት ጊዜ ብዙ ዓለም ክፍል ምናልባት ሶቪት ህብረት እንደ አይኗን እንደሰበረች ተደርጎ ተቆጥሯል ኢንፋክት በዛ እንዳልኩ ግን ከአምስት ወር በኋላ በተባለ መሰረት ከቱርክ ያለውን አስነስተዋል ሩስቴ ይህንን በማወቅ ይህንን ለማንም መንገድ አይችሉ በስምምነት መሰረት ስለዚህ ይህን ሲያደርጉ በነካስትሮ ደረጃ እጅ መስጠት ተደርጎ ነው የታየው በኋላ ኝ ሰው የፖለቲካ ልንትናቸውን ኮስት አድርጓቸዋል የጎርባቸውን ታሪክ ታውቃለ ጎርባቸው ኮሚኒዝም ሊያጠፉ የመጡ ሰው ግን ኮሚኒዝም ሰብዊ መብት ሊያስገብር ኮሚኒዝም የተረፈረፈ የግለሰቦችን ነፃነት በማስተናገድ የሚችል ማድረግ ይቻላል ነው ዞሮ ዞሮ ሳቢ ይሄ ግን ስቤት ህብረትን እንደ ሀገር ነው ያጠፈው አሁን እዚህ ላይ የተቀመጠው ሰው ዋናውን የስቤት ህብረት የዚህ ሁሉ ሩሲያን ያጥፋ መሸነፍ ማለት ትርጉሞ ነው ከዩክሬን መውጣት ማለት ብላክ ንድ ዋይት አሜሪካኖች የሚናገሩት ጆ ባይደን አሁን አሁን በቀርብ በተናገረው ንግግር እኮ ዱቄት አድርገነዋል ነዋል እዚ አሁን ንትነ ዲዴ ላይ ሄደው ዱቄት አድርገነዋል ጦሩን የሩሲያን ጦር ዱቄት አድርገነዋል ነዋል ሶስት መቶ ሀምሳ ሺህ ከምናምን ነው እንትን የደርስበት ሙትና ቁስለኝ የሆነው የሞ እንትን ያለበት የጦር ማሽኑን እያዋጋ ነው እኮ ነው እዛ የመሳሪያ ክምችቱን እያስተኮስ ነው መሳሪያ የማምረት ካፓሲቲውን በማዕቀብ ብሎ ብዙ ቀውቸ በመከልከል ጠቅላላይ የኢኮኖሚን ወደ ወር ፉትጅ ወደ ወር ኢኮኖሚ እንዲያደርግ ያስገድል ርቢት እንጂ የምታ ነው ነው አንድ ወታደር ሳይሞት አንድ ወታደር እንዲ ባደባ እንደ አዛ ቦታ ላይ እዚህ የታሪክ ጣብቅ ውስጥ ያለ ፑቲን እናስበው እነዚህ ሁሉ ናቸው በጭንቅላቱ ላይ የሚሉት አሁን ስለ ፑቲን ለመናገር አለ ሁለተኛ እሳቸው የሚ ጆ ባይደ ዛ ታክቲካል ሚሳይል ታክቲካል ሚሳይል አሁን የወንድ መውጫ ነው በቃ የተወሰነ ጦር ግንባር ምናምን ወይም የተወሰነ እኳንትን አደርጋለሁ ብትል ገብቶ ሳቃል በቃል እኮ የሚሉት ነው ኖት ገብቶ እዛ ያለ ዩክሬን ያለህን ጦር ጭዳ እናደርጓል

በማንኛውም ደቂቃ የኒክሌር ጦርነትን ግድ የሚያደርግ ሁኔታ ነው እየፈጠረና እያየን ያለ እና ጥያቄ ለ አሁን ከኩባው የሚሻይል ቀውስ በበለጠና በከፋ ሁኔታ የኒክሌር አፋፍ ላይንን ሳይሆን የኒክሌር ጦርነት ግድ የሚያደርጉ ሁኔታዎች በየቀኑ እየተፈጠሩ እንደ ቀድሞ ማን ይተኩስ በሚል አሳዛኝ ጊዜ ውስጥ ነው በጣም ሚገር ነው ይህ ከአለምነህ እንስማ ፕሮግራማችን ነው ከአለም እንስማ በ1955 በኢትዮጵያን አቆጣጠር የነበረው የኒኩለር ስጋት አሁን ካለንበት ጋር ሲነጻጸር ያኛው በከፍተኛ ሁኔታ ዝቅ ብሎ ይታያል መቼ እንዴት በምን ሁኔታ በማናቀው ሁኔታ ድንገት የኒኩለር ጦርነት ሊጀመር ይችላል ለዚህ ነው በኒኩለር ጦርነት ውስጥ ነን ያለ ነው የምንችለው አው በእርግጥም ኒኩለር አልተተኮሰን ስጋት ውስጥ ነን ይህ ከአለምነህ እንስማ ፕሮግራማችን ነው ለዛሬ ይዘንላቸው የቀረብነው ፕሮግራም ይሄን ይመስላል በሌላ ጊዜ በሌላ ፕሮግራም እስከምንገናኝ መልካም ጊዜ አዲስና ወቅታዊ ባንክ በመስራታ ላይ የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልሞኖ እንዳያቀር የሚያግዝ አለኝ ታየመጣ ነው ኦቪድ ቤቶች ባንክ አክሲዮን ማኅበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መሥሪያ ብድር አቅርቦትን በማቃለልና ሌሎች የባንክ አገልግሎቶችን በመስጣት ለባለ አክሲዮኖች ጠቀሚያንና ዘላቂ ትርፍ የሚያስገኝ ባንክ መግዛት የሚቻለው የአክሲዮን መነሻ ከ200 ብር ጀምሮ ነው የአክሲዮኑ 25 በመቶ በቅድሚያ ይከፈላል አክሲዮኖቹ በኢትዮጵያ ንግድ ባንክ በዘመን ባንክ በህብረት ባንክ በአማራ ባንክ በዳሽን ባንክ በፀሐይ ባንክ በወጋገን ባንክ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልቅ ቁጥር 0904151411 ይደውሉ ወይም ኦቪድ ቤቶች ባንክ ኮም ላይ ያገኙናል ሕልሞኒ ኑሩ ሀብት ይፍጠሩ ኦቪድ ቤቶች ባንክ አክሲዮን ማኅበር በምሥራታ ላይ ቤተ ኢሳግ ቤት የትናንት ታሪኮ ለዛሬ ማንነቶ የመሠረት ድንጋይ ነው ትናንትን ባይሻገሩ ዛሬ ላይ ቁሙም ነበረ ውድ አድማጭ መልካቾቻችን እስቲ በቤተ ኢሳቅ ጓዳ ተገናኝት እንወያይ ትናንት የተናድዱበትን መፈጠረውን የጠሉበትን ቀን እናስበው ተስፋ ባለመቁረጦ ባደረጉት ተጋድሎና በእግዚአብሔር ቸርነት ያንን ክፉ ጊዜ አልፈው ዛሬ ላይ ሰዎች ሊመሩበት ይችላሉ ብሎ ያመኑበት ታሪክ አለ ወደ ኢሳ ጓዳ ብቅ ብለው እንወያይበት ትናንትን በዛሬ መነጽር እንይበት ቤተ ኢሳቅ ሊያወያዩን የወደዱት የሚያስደስት የሚያሳዘን ገጠመን ካሉ ይምጡ እንወያይበታለን